ልጅነት ኳስ እየተጫወክ ነው ያደግከው አሁንም ደግሞ እንደዚሁ እንኳን ከፍ ካልክ በኋላ ስሉልታ ጠዋጠዋት እየሄድክ ትጫወታለህ የልጅነት ጊዜ ከግል ኳስ ጨዋታ ጋር እንዲሁም ከሌሎች ውስታዎች ጋር ምን ይመስል ነበር የልጅነት ጊዜ እንግዲህ በጣም ደስ የሚል ወቅት ነበር መቼ ተመልሶ አይመጣም እንጂ ቢደገም ጥሩ ነበር የተወለድኩት እዚህ ጳውሎስ ሆስፒታል አካባቢ ነው ሰፈር ይዛ ነው የጉለሌ ልጅ ነኝ ነው ያደግኩት አሁንም ብዙ ከዛ ያው ኳስ እየተጫወትን ያደግ ነው ብዙ ጓደኞች ነበሩ ኳስ በጣም የሚችሉ ከፍ ያለ ደረጃ የሚደረሱ ሰፈራችን በቃ በኳስ የምንታወቅ ብዙ ነበርን እና ኳስ ተጫዋቾች የሚሆናሉ ተብለን ይታሰብ ነበር እንግዲህ አጋጣሚ ሆኖ እያደግን ስንሄድ ሁሉም አቅጣጫውን ቀየረ ይው ያለን በቦታ ያለን ዛሬ የ13 14 ዓመት ታዳጊ ሳለህ ነው እንደዚሁ ለጓደኞችህ በማንጎታጎ ሙዚቃን የጀመልከውና ና የልጅነት ህልምህ ነበር አንድ ጓደኛ ነበረኝ አብረኛ ደገበልጅነት ቢኒያም ወንድሙ ይባላል ብዙ ነሽ በቀላ ክስቱ ነች እና እነሱ የሙዚቃ ይደመጥ ነበር እሱ ነው ማለት እችላለሁ መጀመሪያ ሙዚቃ እንድሰማ የጋበዘኝ የሊዮኔል ሪቺን ኦል ናይት ሎንግ የሚል ዘፈን አምጥቶ በጣም ገረመኝ በቃ ባድናቆት ልብ ብዬ አላቅም ነበር ያው ልጅነት ማላ 13 ዓመት አካባቢ ኦል ናይት ሎንግን ከሰማው በኋላ ወደ ሙዚቃ ጆሮ ይንጣል ማድረግ ጀመርኩ በጣም ብዙ መስማት ጀመርኩ በቃ በዛው ተለክፍ የቀረው ማለት ይቻላል የዜማ አድናቂ ሆንኩ ሙዚቃ ጓደኞች በኋላ ላይ ውጣ ውጣ በኋላ በቃ ብዙም አፏጭ ነበር ብዙ ፕራክቲስ አድርግ ነበር በጣም እሰማ ነበር የምዕራቡን አለም ዘፈን በተለይ በጣም በከባዱ አድማጭ ነበርኩ እና ያ ነው እንግዲህ እያደገ እያደገ መጥቶ ያው እዚህ አሁን ያለንበት ደረጃ ያመጣል የመጀመሪያው አልበምህ በ1996 ነበር ለአድማጭ ተመልካቹ የደረሰው ጋዜጠኛው እኛም እንኳን ሳንታስብ በደንብ ያሰበን ቴሪ ነው እያን ናጎናልእዛ ስራ ውስጥ ደግሞ የጎዞ ልጅን ጨምሮ በርካታ ስራዎች ነበሩበት ና ያን ጊዜ ስቲ መለስ ብለን ደሞ አዎ ያ ወቅት እንግዲህ ሁላችንም አልበም ለመጀመሪያ ጊዜ ዘንብቅ ያልንበት ጊዜ ነበር ብዙዎች ነበርን በተከታታይ ወተናል አብነት እኔ ጥበብ ወርቅዬ ታምራት ደስታ አብዱኪያር ጌዲዮን በሰልፍ ነበር የመጣ ነው እና ሁሉም የመደመጥ እድል አግኝተዋል ሁሉም ተወዳጅነትና ዝናም አግኝተዋል ጥሩ ጥሩ ስራም ነበረ የነበረ እንዳጋጣሚ ሆኖ ጽነኒያም ነበረች አስታውሳለሁ እንግዲህ ያኔ እንደ ማዕበል ነው በጣም ብዙ ሰው ሰክሰስፉሊ ሁሉም እኩል የወጣበት ጊዜ ነበር እስከዛሬም አሁን የጠቀስኳቸው ሰዎች ሁሉ እንግዲህ ተወዳጅና ተደማጭ ሆነው ቆይተዋል ደስ የሚል ጊዜ ነበረ ብያስባለሁ ዳግማ ያሊ ስቱዲዮ ነበርን ወደ ወቅቱ ስራ እንመለሳለን ከዛ በፊት ግን በተለይም ደግሞ ዘጠናዎቹ ወልቃማ ጊዜ ቢባለው ነው እነ ጥበቡ ወልቅዬ እነ አብነት ደስታ የመሳሰሉት ና አንተንም ጨምሮ በልካቶች የነበራችሁበት ጊዜ ነው ና ያን ጊዜ በቴዲ እንዴት ይታወሳል ስ እንቃኝ መለስ ብለን እንግዲህ እኔ ያኔ ሁኔታውን ሳየው ሁሉም በሞራል በደንብ ሰርቶ ለመውጣት የሚታገልበት ጊዜ ነበር ያው ስቱዲዮ ነው ሁሉንም ያወቅኳቸው በተለይ ጥበብ ወርቅዬ በጣም የማንለያይ ነበር ያኔ በየጊዜ ስቱዲዮም ስንሄድ አብረን ነበረ የምንሄደው የምንመጣው እና ብዙ ነገሮችን ያስታውሳለሁ ታምራትም ሱን የተከተለ ይመጣ ነበር በጣም ደስ የሚል ጊዜ ነበር ዜማ ስ ዜማ ስጠኝ እስቲ ይህን እንዲህ እናርገው ስ ያኛው እንዲህ ቢሆን እየተባለ ሀሳብ መቀያየርም ነበር ቀልድ ነበር በጣም ደስ የሚል ጊዜ ነበር ዳግማዊ አሊ ስቱዲዮ ውስጥ ብዙ ሰዎች ብዙ ድምፃውያን ዛሬ ፖፕላር የሆኑ ብዙዎቹን እዛ ነበረ የማገኛቸው እና ወደ ኋላ ሳየው በደንብ በእውቀትም ይሁን ያለ እውቀት በበረታ እና በጠነከረ መልኩ ፕሮፌሽናሊዝምን በደንብ ጠብቆ ለመስራት ሰው ሁሉ ጥረት ያደረገ የነበረበት ጊዜ ነው እና ለዚህም ይመስለኛል እስካሁን ድረስ ጥሩ ስም ተክለው ሁሉም እየሰሩ ዛሬ ያለንበት ቀን ድረስ ሊደርሱ የቻሉት ብዬ አስባለሁ እና ጥሩ ጊዜ ነበር ቅዳሜ ሁለተኛ አልበመ ነው አንተ ግን ቅዳሜ በልዩነት ታወሳታለ ና ምንድን እሱን አልበም በይበልጥ እንድትወዱ ያደረገ ቅዳሜ ቀኑ ስለምወደው ነው ከልጅነቴ ጀምሮ ቅዳሜ ለእኔ የተለየ ቀን ነበር የሚመስለኝ አምስት ቀን ተምረን የመጀመሪያ የረፍት ቀናችን ቅዳሜ ስለሆነች ኳስ እንደ ልብ የምንጫወትበት ነው ስለዚህ እሷን የማይወድ ልጅ መቼም ነበረ ማሰብ አልችልም ቅዳሜ ጠዋት ፀሐዩ ራሱ ደማቅ መስሉ ይታይል ከሌላው ቀን የተለየ ነው የሚመስለው ለምን ሌላ ቀን በጠዋት ክፍል ትገባለ ቅዳሜ ግን ደጅ ስለሆን ሁሉ ነገሩ ይታያል ብርሃን ነው ደስ የሚል ጊዜ ነው ትራገጣለ ጓደኞችን በሙሉ ታገኛለ እስከ ማታ ድረስ ያው ወደ ቤት መመለስ የለም ኳሳችንን ስንረግጥ አምሽተን ስለሆነ የምንመጣው በናፍቆት የምጠብቀው ቀን ነበር ካደግኩም በኋላ ደግሞ ትልቅ ከሆንኩ በኋላ ጓደኞች ነበሩኝ የቅዳሜ ግሩፕ ለመሳማን ለያይ ሁሌ እነሱ ናቸው እንደሁም ለዚህ ደስ ስለሚል ቀን ዘፈን ሊዘፈንለት ይገባል እያሉ በጣም አድሬስ ያደረጉ የነበሩ ሰዎች ስለነበሩ እንጂነር ወርቅነ በተለይ አሁን አሜሪካን ያለው በጣም ደጋግሞ ይወተውተኝ ስለነበረ ከዛ ከዛ በመነሳት እኔም ለቀኑ ካሌ ፍቅር የተነሳ እስቲ አንድ ነገር ለስራ የሰራሁት ዘፈን አሁን ከ ዓመት በኋላ ቴዲ ዳግም በሌላ አልበም ተመልሶ መጥቷል እጅግ በጣም አልፍደሃል ቢሆንም ግን በምንፈልግ ሰዓት ድማሽ ተመልካቹ በጓጓበት ሰዓት ነው የመጣሁና ከዚህ ስራ ውስጥ መካከል ደግሞ በለጠና አህመድን በልዩነት እንድናወ ፈለግኩ በለጠና አህመድ አዎ ስም ነው ይመስለው አዎ በለጠና አህመድ ስም ነው በርግጥም የማውቀው ሰውም ነው በለጠ አህመድ ይባላል ሰውዩ ነፍሱን ይማረው በህይወት የለም በጣም ደግ በጣም ጥሩ ሰው ነበር ኮምቦልቻ የሚኖር ሰው ነበር ድንገት ተዋውቀን ቤተሰብ ሆነን የቀረን ሰዎች ናቸው አሁንም ድረስ የምንጠያየቅ የምንጎበኛኝ ሰዎች ናቸው መልካምነታቸው እጅግ በጣም የበዛ ሰዎች ነበሩ እና ወሎን ሳስባት በነሱ አይን ነው የማየው የወሎ ህዝብ በአጠቃላይ እንደዛ መልካም ነው ብዬ አስባለሁ በጣም ጥሩ ህዝብ ነው እንግዳ ተቀባይ ነው ባዳን ሰብሳቢ ነው ብዬ አስባለሁ እና እዛ በቆየሁ ጥቂት ጊዜ ያየሁት ደግነት እጅግ በጣም የበዛ ስለነበረ በተለይ ደግሞ የሙስሊሙና የክርስቲያኑ ህዝብ ትስስርና ጋብቻው አብሮ መኖሩ መደበላለቁ ስታየው እዚህ አገር ከምንም በላይ ሰው ለአንድነቱ ለአብሮነቱ ለፍቅሩ ምን ያህል እንደሚተጋ ያየሁበት አገር ስለሆነ ሃይማኖትም ሆነ ሌላም ሌላም የፖለቲካ ጉዳይም ሌላም ብዙ የሚያሳስበው ህዝብ አይደለም ፍቅር ሞር የሚያስተሳስረው ህዝብ ነው እና ለድፍን ኢትዮጵያ ምሳሌ ሊሆን የሚችል አገር ነው ወሎ ማለት ብዬ ስላሰብኩ ያንንም ሜሞራብል እንዲሆን ለማድረግ እንደ ትሪቢዩት ለሟችሁም ለዛ ለመወደው ዘመኔ ትሪቢዩት ይሆናል ብዬ አስቤ ነው እንግዲህ ይህን ዘፈን የጻፍኩት ደስ ይላል እዚሁ አልበሙስ ስንቆይ መልኬ የተሰኘው በጣም በርካቶች እንደወደዱት ሲናገሩ ሰምቻለሁ እኔም ቪዲዮን ተመልክቸው ነበር ደስ ይላል ከዳይሬክቲንግ ጀምሮ ልዩ የሆነ ስራ እና መልኬ እስቲ እናስታውሰው ነው እንዴት ተሰራ መልኬ የእኔ የራሴ ታሪክ ነው ግን የእኔ የራሴ ብዬን ስሰራው እናቴን እና ራሴን እያሰብኩ አስተዳደግ እያሰብኩ ስሰራው ድፍን የኢትዮጵያ ህዝብ የኢትዮጵያ ልጆች አስተዳደግ ሰፈራችን መንደራችን ቤታችን ኑሯችን ምን ይመስል እንደነበረ በደንብ የሚያሳይ እንዲሆን አድርጌ አስቤን የሰራሁት ቤዚካ ግን ፖይንት ያረኩት መነሻ ያደረኩት የእኔንና የእናቴን ግንኙነት ፍቅሩን እናቶቻችን ለኛ ለልጆቻቸው የከፈሉትን መስዋዕትነት በዛ ምንም ነገር በሌለበት አገር የእውቀቱም የኑሮ ምቹነትም ያን ያህል የተስተካከለ ባልነበረበት ሁኔታ እናቶቻችን ብዙ መስዋዕትነት ከፍለዋል አስር ልጅ አምስት ልጅ ሰባት ልጅ የሌለው ወላጅ የለም በዛን ጊዜ አሁንም እንኳን የተለመደ ነው እኛ ሀገር ያን የከፈሉት መስዋዕትነት ብዙ ነው እና ያንን ሁሉ ልጅ ፊቱን አብሰው ያንን ሁሉ ልጅ አጥበው ያንን ሁሉ ልጅ አብልተው ያንን ሁሉ ልጅ ሲያለቅስ አባብለው በከባድ ትጋት ያለፉ ስለሆኑ ወላጆቻችን ያንን ሁሌም ስለማስብ ለእናት መታሰቢያ ይሆናል ብዬ አስብ የሰራውት ስራ ነው ግን ለእኔ ብቻ ሳይሆን ለድፍን የኢትዮጵያ ልጅ እና ቤተሰብ ተመሳሳይ ኑሮ ያለው ስለሆነ ለሁሉም እናቶች መታሰቢያ ይሆናል ብዬ አስቤ ነው የጻፍኩ ምናልባትም ቪዲዮ ክሪፕንም ተመልክቸዋሉ ና ቴዲ እዛ ላይ ሁም ካለበት ይዞታ ተጨለማምተዋል አንድ መንገድ ላይ የሚባክን ሰው ነው ና እውነት ቴዲ ህይወት እንግዲህ ሜካፕ ዋ የምትወስደው ሄለኒስ ማሆነች ጎበዝ ልጅ ነች ሜካፕ ስትሰራ በደንብ የተጎሳቆለ ሰው እንድ መስል አድርጋ በደንብ ሰርታኛለች እንደውም ተቀናንሶ ነው እንጂ ከዛም የከፋ ነበር እና ዳይሬክተሩ አስቀንሶ ነው በዚህ ደረጃ የተጎዳ ሰው አይደለም አእምሮ ውስጥ ያለው ብሎ እሱ አስቀንሶት ነሆን አንቲ ያየኸውና ቆንጆ ሜካፕ ነው የተሰራው ምን ለማሳየት ታስቡ ነው እንዳየኸው አራት ልጆች በልጅነታቸው አብረው ሲቦርቁ ሲፈነድቁ የነበሩ ጭጭዎች ሲያድጉ ህይወት ወደ ተለያየ አቅጣጫ ሰውን ትወስዳለች ነው ሀሳቡ ኑሮ ልጅ ሆነህና ትልቅ ስትሆን አንድ አይነት ሊሆን አይችልም ሆኖም አያውቅም እና አራት አብረው ያደጉ ልጆች በፍቅር በደስታ በሰላም በነፃነት ይኖሩ የነበሩ ልጆች የህይወት መንገድ ነጣጥሏቸው አንዱ ዳኛ አንዱ ሰአሊ አንዱ የወደቀ ሰው አንዱ ደግሞ ሌባ ሆኖ እናየዋለን እዛ ላይ ና ህይወት ምን ያህል ሰዎችን አራምባና ቆቦ እንደምታስቀምጥ ለማሳየትም ተብሎ ታስቦ የተሰራ ነው ስክሪፕቱን የጻፈው ዳይሬክት ያደረገው ቢሊ መኮንን በጣም ጎበዝ ልጅ ነው የኔ ልብ ውስጥ ያለውን ሀሳብ እንደውም በተሻለ ሁኔታ በቪዲዮ ገልጾታል ያው ተወዳጅም ሆኗል እንግዲህ እሱንም ማመስገን ያስፈልጋል እስ ሁን ደግሞ ኖር ያለው ስለሚለው ስራ ትንሽ አካፍለን የት ነው ኖር ያለሁ ማለት እንግዲህ ሀሳቡ አንድ ሰው ኖር ያለሁ ካለ ለራሱ ብቻ ሳይሆን ለሌሎችም ሁሉ መኖር አለበት የሚል ሀሳብ ለማስተላለፍ ነው እውቀት ካለው እውቀት ያለው እውቀት ለሌለው ምሁር ከሆነ ለአገሩ ለተማሪዎቹ ለወገኑ የሚረባ ነገር ትቶ ማለፍ መቻል አለበት ሙዚቀኛ ከሆነ አገሩን የሚያስጠራበት ህዝቡን የሚያስተምርበት ጠንከር ያለ ስራ ሰርቶ ማለፍ አለበት ሁሉም በየሙያው ኖር ያለሁ ካለ የሚያካፍለው ነገር ሊኖር ይገባዋል ነው ሀብታምም ከሆነ ድሃን በማሰብ ድሃን በመርዳት መማሪያ ትምህርት ቤቶች በመስራት የምርምር ማዕከሎችን በመክፈት ጥሬ ገንዘብንም ተገቢ በሆነ መልኩ ለሌሎች ለሌላቸው እንዲደርስ በማድረግ ኮንትሪቢዩት ማድረግ ይቻላል ለሀገር መስራት ይቻላል ለአገር መሆን ይቻላል ባለስልጣንም እድሜ ብቻ ወንበሩ ልጅ እስከ እንደነ ሙጋቢ የኢሮብ ሱዳን መሪ ሰዎች የአፍሪካ መሪ ያውጣቃለ እንዲ ከያዘ እስኪ ሞት ድረስ አይላቀቅም እና ስልጣንም ቢሆን ሁሌም የተሻለ ሰው ሁሌም ጥሩ የበለጠ ሀሳብ ይዞ የሚመጣ ሰው አይጠፋም እና ተካፈል ነው ያለው ነገር ተካፈል ተጋገዝ ያለህን ሼራ ርክ እኔ ብቻ አትበል ከኖርክ ተካፈል ሀዘንም እኮ ለሰው ስታካፍለውን ቀለል የሚል ፍቅርም ለብቻ አይሆንም ከአጋርህ ጋር ስታካፍል ሁሉ ነገር ስታካፍል ነው ሞር ጥሩ የሚሆነው ደግሞ ለሰው ልጅ ከመስጠት በላይ የሚያስደስት ነገር የለም ብዬ ያስባል ስታካፍል ከወሰደው ይልቅ ሰጪው እጥፍ ደስታ ያገኛል ብዬ ያስባል እኔ ስሜት ይሄ ነው እና ኖር ያለሁ ማለት እንዲህ ተሆነው ሲኖር ብቻ ነው የሚለውን መልእክት ለማስተላለፍ ይጻፋል ትንሽ ግጥሞቹ ጠጠዘ ይላሉ ና በውስጣቸው የያዙት መልእክትም እንደዚሁ ቆንጆ ገንቢ ናቸውና ማን ነው ግጥምና ዜማ ሆቴል ተሳትፏል እንዴ አዎ እንግዲህ የምትለው አሁን ኖር ያለው የምትለው ሜኔ ግጥም ነው መልክ ሜኔ ግጥም ነው እንግዲህ አብዛኛዎቹ እኔ ናቸው ህይወትን ጽፍ አዎ ህይወቴን የማየውን የሚሰማኝን ውስጥ የሚነገረኝን ነው የምጽፈው ዝም ብዬ እንዲሁ የትኛው ሞር ማርኬ የተብለሆን ብያስብን ያልጽፍ ይልማ ገብራ ተሳትፎበታል በዚህ አልበም ላይ ሁለት ስራዎች አሉት ይልማ አለፈ የእሱ ስራ ነው ለምሳሌ በጣም ጥሩ እንደሚታወቀው የህግ ባለሙያም ጭምር ነህ ና እንዴት ነው ሁለቱንም ስራ አንድ ላይ ለማስጌድ እንዴት ተቻለ የጊዜ ችግር የለም እኛ ሀገር እንደምታየው ጊዜ ሞልቶናል ሻይ መጠጫ ጊዜ ከጓደኞች ጋር መገናኛ ዘመን መጠየቂያ ጊዜ አለ ፍላጎቱና ና በደንብ ታይም መንቀሳቀሱ ላይ ችግራችን ጊዜ ይጠፋል ብዬ አላስብም ስለዚህ ጎን ለጎን ማስጌድ በደንብ ይቻላል እኔ ደግሞ ማወር የህግ ስራው እንትነኝ ቁጥብ ነኝ መራጭ ነኝ እና ብዙ ነገሮችም ስለማሊዝ አንዳንድ ነገሮች ሚመስለኝን የማሸንፍበት የሚመስለኝን ጥሩ ወይም ጠንከር ያለ ነው ብዬማስበው ስለምመርጥ ብዙ ጊዜ ያለኝና መስራት ይችላለሁ ምንም ችግር አላጋጠመኝም እስካሁን የታይም ማኔጅመንት ጉዳይ ነው ታይም ማኔጅመንት ሌላው ወደ ሀገር ፍቅር ለመልሰ ለመጀመሪያ ጊዜ መድረክ ላይ የወጣህበት ማለት ነው ልክ ነው ያን ጊዜ እንዴት ታስታውሰዋለ ሀገር ፍቅር ከስፊት ባንድ ጋር ነበር የወጣሁት አስታውሳለሁ ከነ ኪሩቤል ጋራ አሁን ጃን ውስጥ የነበረው ኪሩቤል ማለት ነው ደስ የሚል ወቅት ነበር በደንብ አጥነትን በደንብ ተዘጋጅተን ሄድን እኔ ስቴጅ ላይ ወጥቻ ያላቅም። ከስቴጅ ጀርባ ነበር ያለ ነው ህዝብ ገብቷል በዛ በኩል እኔ ምን ሊመስል እንደሚችል መገመትም ስለማልችል ከጓሮ ባዶ ነው አምስት ስድስት ሰባት ሰዎች ብኖ ያለ ነው ተራ የደርሶ ሙዚቃውን ስሰማ ያውጣ ተባልኩ በመጋረጃው አልፌ ስወጣ ማአት ህዝብ አዳራሹ ውስጥ ግጥም ብሎ ለመለሳ ያስደነግጣል አስደነገጠኝ ግጥሙ ጠፋብኝ ሁለተኛው ቨርስ ላይ ግጥሙ ጠፋብኝ። እና የመጀመሪያው ደግሜ ብየው እንደምንም ተጋግዘን ሰው አገዘኝ አብሮኝ ዘፍኖ ተጨፍጭቦልኝ ገባ ግጥሙ ተፋ እኔ እሱን ስለነበረ ከፍተኛ መደናገጥ ከዛ በኋላ ይመጣል በእርግጥ ስቴጅ ብዙ የሚለመድ ነገር አይደለም ሁሌም የሆነ የሚያስፈራ ነገር አለው ጥላውን ገሰሰ ነፍሱ ሊማረው እና ጠይቄው ነበር እንደው ስቴጅ ላይ እንዴት ነው እንዲጨክናችሁ ደፍራችሁ ሁሌ በርትታችሁ መዘፍ ነው ስቴጅ ማንም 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 መቼም ሊለምደው የሚችል ነገር አይደለም እኔ ራሴ ይፈራሉ አለ ጥላውን ገሰሰ ያህል ያን ሁሉ እድሜውን ሙሉ የዘፈነ ሰው ስቴጅ የሆነ መንፈስ አለላዊ ከባድ ነው እኔ ራሴ ፈራዋለው መቼም አይለመድም የሚል መልስን ይሰጠኝና ከባድ ነው ብዙ ህዝብ ፊት መቆም ሰው ፊት እንደ መቆም ያለ ከባድ ነገር የለም እና አይለመድም በተቻለ መጠን ሁሌም ጥሩ ሆኖ ለመቅረብ መሞከር ግዴታ ነው ሌላው መሀል የሚለው ስባ ነው መሀል የሚለው ስባ እነማን ተሳተፉበት እንዴት ተስተሰራ ስለ ሱ ደግሞ ብናወራ ደስ ይለኛል እሱም ግጥሙም ዜማው የኔው ነው መሐላ ውስጡ የተያዘው ኮንቴንቱ ውስጡ ያለው መልእክት ከስር የሚመጣውን ትውልድ አትጨቁነው አትርገጠው አትግፋው አታውቅማ ትበለው ነው አስተምረው አሳየው አክብረውም ጨምር ነው አለበለዚያ ከስር የሚመጣ ትውልድ ሁል ጊዜም ትውልድና ደራሽ ውሃ አንድ ናቸው ድንገት ነው ጠርገው ዳር የሚያስቀምጡ የሚል ነገር ነው ያለው ውስጡ ስለዚህ ዛሬ ባለጊዜ ነኝ ዛሬ ሀብታም ነኝ ዛሬ ተሰሚነት ያለኝ ሰው ነኝ ዛሬ ሁሉ ነገር እኔ ነኝ ብለህ አታስብ ቀን መቼ እንደሚከድ አይታወቅም መቼ ከስር የመጣው ማዕበሉ ይዞህ እንደሚሄድ አይታወቅም እና አክብረው አዳምጠው ነው ነገ የእሱ ነች ነው ዛሬ አንተ ሁሌም ባለህበት ቦታ ዕድሜ ልኬን እኔ ዚጋ ያለሁት ብትል ወይም ቢመስልህም ግን አደለም ወደፊት ሁልጊዜ የአዲሱ ትውልድ ነው ወደፊት ሁልጊዜ የትንሹ ነች ነው ስለዚህ ነገ ዙሩ ይደርስና ዋጋህን ይሰጠሃል በሁሉም መልኩ ስለዚህ አክብረኸው ተደማምጠህ ኑርህ ምክር ነው እንግዲህ ለሚገባው ያውኑ የአልበም ተቀባይነቱን እንዴት ትጠብቀዋለ አንተ ከወዲሁ እንግዲህ ጥሩ ነው ብዬ ብዙ ቦታ እንደምሰማው ሰዎች ፈልገን ልናገኘው አልቻልንም እያሉ ብዙ ሰው ይወቅሰኛል የሚያከፋፍሉ ሰዎች እንደ ድሮ ፕሮዲሰሮች የሉ ሙዚቃ ቤቶች ጠፍተዋል ስለዚህ የማከፋፈያው መንገድ ወይም ሰዎች ጋር እንዲደርስ ለማድረግ ስራውን ችግር ገጥሞናል በደንብ አዝዋሪዎች ናቸው ይዘውት የሚዞሩት በጣት የሚቆጠሩ አስር ወይ ሀያ የማይሞሉ ሰዎች እንግዲህ የሚያከፋፍለው ድርጅት ምን ያህል እንደሚገፋቸው እርግጠኛ መሆን አልቻልኩ ምክንያቱም አሁን ወቀሳው በጣም እየበረታ መጥተዋል አናየውም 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 ፈልገን አጣ ነው እያሉ ነው እና እንግዲህ ድርጅቱ ጠንክሮ እንዲሰራ ና ሰዎቹን በደንብ አስተባብሮ ህዝብ ጋር እንዲደርስ እንዲያደርግ ኮፒራይት ጋም እንዲሁ ተያይዞ የመጡ አዳዲስ ነገሮች አሉ ና እንደ አውታር አይነት አፕሊኬሽኖች ገበያው ላይ መዋላቸው ይታወቃል ና እሱ መንገድስ ማግኘት አይችሉም ሰው እሱንም እስኪ ለምደው እኮ ጊዜ ይፈልጋል ያን ያህል ለቴክኖሎጂ ቅርበት ያለው አብዛኛው ህዝብ አለ ብዬ ማሰብ አልችልም እኔ በበኩሌ ግን እንደና አውታር ያሉ ድርጅቶች ጥሩ አማራጮች ናቸው ለሰለጠነው ነው ለጎረምሳው ክፍል የኮምፒውተርና የኢንተርኔት እውቀት ያለው ወይም ቴክኖሎጂ ቀረቤታ ያለው እሱ እሱ ከዛ ላይ ሊያገኘው ይችላል አብዛኛው ማህበረሰብ ግን በለመደው በለመደው መንገድ ካልደረስክለት ሊሰማው አይችልም ብዬ አስባለሁ ስለዚህ ብዙ ስራ እንደሚጠበቅብን ተረድቻለሁ በተቻለ መጠን ሁሉም ጋር እንዲደርስ ግፊት ለማድረግ እንግዲህ እየተሯሯጠን ነው ያሉት ባልደረቦችም ያገዙኝ ነው ጎልደን ኢንተርቴንመንትም በደንብ እየሰራ ነው ይህን ለማድረግ እየሞከር ነው የቻል ነውን ያህል እየጣርን ነው እንጥራለን ተደራሽ ከሆኑት ህብረተሰብ ክፍሎች የተሰጠ አስተያየት ምን ይመስላል እጅግ በጣም አስደናቂ ነው በእውነት በየደረስኩበት ከጠበቅ ነው በላይ ነው እየተባልኩ ነው እኔ ደግሞ እንግዲህ ከዚህ ያነሰ ስራ ይዤ እመጣለሁ ብዬ አስቤም አላቅም ኔ ራሴ ከጠበቅ ነው በላይ ነው እያሉኝ ነው እኔ ደግሞ ከዚህም በላይ መስራት ነበረ እቅዴ እንግዲህ በቀጣይ ከዚህ ደግሞ የበለጠ ከዚህ የበለጠ እየሰራሁ እሄዳለሁ ማለት ነው ሞራል የሚገነባ የሚያበረታታ ነገር ነው እየሰማ ያለሁት አንድም ቦታ ሲወገዝ አልሰማሁም በጣም ጥሩ ነው ከጠበቅ ነው በላይ ነው ነው እያሉኛል ሙዚቀኞቹም ጋዜጠኞቹም ዲጄዎቹም ሌላውም አድማጭ ሁሉም ሰርፕራይዝ ሆል ስለዚህ ጥሩ ስራ ነው ማለት ነው ነቃ እንድትል ያደርግል በጣም ደስ ብሎኛል ምናልባትም አሁን ላይ በጣም ተደራሽ እየሆኑ ያሉ ስራዎች በተለያዩ ከአልበም በተጨማሪ ኮንሰርቶች ላይ እንዲሁም ደግሞ የተለያዩ የሀገራት ላይ ቱር ማድረግ ነው ቴዲስ በነዚህ ዙሪያ ምን አስበዋል በደንብ እያሰብንበት ነው እሱ ነው አመቱ ከማለቁ በፊት ሪሊዝ ፓርቲ ይኖረናል ብለናል ወደ ከዛ በኋላ ኮንሰርት ኒው ላይ ደግሞ ኮንሰርት መስከረም ጥቅምት ውስጥ በእርግጥ ትልቅ ኮንሰርት እናዘጋጃለን ብለናል ከዛ በኋላ አገሩም ውስጥ ከሀገር ውጭም ቱር የግድ ይኖራል እንደ በፊቶቹ አልበሞች አሁን ዝም ብለን አንቶ ምክንያቱም በጣም ጥሩ ስራ ስለሆነ ያለፉትም አልበሞች እንደዚህ ተደግፈው በደንብ በጥሩ ፕሮሞሽን ታግዞ መሄድ ባለመቻላቸው መድረስ የነበረባቸውን ደረጃ ደርሰዋል ብዬ ስለማላስብ ከዚህኛው ጋር አያይዥ አሁን ጠንከር ያለ ስራ ለመስራትና ና ህዝቡም ጋር ስራዎቹ በደንብ እንዲደርሱ ለማድረግ ሀሳቧ በደንብ እንሰራለን ቴዲ 24 ሰዓቱን እንዴት ያሳልፈዋል የ24 ምን ይመስላል እንግዲህ እኔ ጠዋት እንደ ማንኛውም ሰው ጠዋት ነው የምነሳው ወደ ስራዬ ወደ ቢሮ ይሄዳለው እዛ ማድረጋቸውን አንዳንድ ነገሮች ካደረግኩኝ በኋላ እንቀሳቀሳለሁ ከተማ ውስጥ የምሰራቸው የወረቀት ስራዎች ጋር ፍርድ ቤት ቀጠሮ ብዙ አይኖረኝም አልፎ አልፎ ነው የሄደው እሱ ከሌለ አንዳንድ ኢንጌጅ ያረኩባቸው የንግድ ስራዎች አሉ ስለዚህ እሱን እሱን ፎሎ አረጋለሁ ዶኩመንቶቼ ና ያለው አብረኝ የሚሰሩ ሰዎችን አስተባብራለሁ ከውጭ ሀገር የሚመጡ ዶኩመንቶች ካሉ የንግድ ስራ ውስጥ አለሁና ዶኩመንቶቼን ባንኮች መሄድ ካለ ቢበይ ባንኩ ዞር አለሁ እንዲ እንዲህ ያልኩኝ ላይታች ስል ቀኑ ብቻ ያልቃል ልጆቼን ከትምህርት ቤት ወስዳለሁ መልሳለሁ ያምያም ስራ አለ በጊዜ ቤት ይገባለሁ 11 ሰዓት ብዙ ጊዜ እስከ 12 ሰዓት ቤት ይገባለሁ አሁን አሁን ሰሞኑን ሁለት ሰዓት ሶስት ሰዓት ማምሸት ጀምረ ያለው ይህንን አልበም በየቦታው ሁኔታውን ለማየት ስራ ስለምንሰራ እየመሸብን አሁን አሁን ማምሸት የጀመርኩት እንጂ 11 12 ሰዓት ከልጆች ጋር ተያይዤ ወደ ቤቴ ነው ምገባ ምናልባትም አድማስ ተመልካቾቻችን በስተ የቴዲንጅ እንዲም እያለ ስለነበር ማየታቸው አይቀርምና ልጆች ም ሰምተዋል ባለቤት ውስጥ ብልኝስ ባለቤቴ አለች ያው የስራ ባልደረባ የምነች ጠዋታ ብረንትን ማታ ብረን ምንመለሰው ኖርማሊ እዚሁ ነው አሁን ያለ ነው ከሀገሮችም ወጣ ገባ ምንል ነበረ አሁን ግን ነሲቹ አርፈን ቁጭ ብለን ሰራችን በደንብ እየሰራን ነው ተጋግዘን ነው የምንሰራው የእኔ ሶስት እጥፍ ነው እንደ ሳ ሰራተኛ ነች ጎበዝ ነች ሙዚቃው ላይም ኮሜንት ትሰጣለች ግጥሞች ታሳርመኛለች እያስገደደች ጭምር አንዳንድ ከፋ ያሉ ቃላት ታስወጣለች ሴንሰርሺፕ ትሰራለች እንዲህ እንዲህ ያሉ ነገሮች ላይ እየተጋገዝን እንግዲህ ቤተሰባችንንም በጥሩ ሁኔታ እየመራን በደስታ ከልጆቻችን ጋራ እንኖራለን ይሄው ነው ኑሯችን መልካም ስለነበረን ጊዜ እጅግ ከርባ አመሰግናለሁ እኔም እጅግ በጣም አርጌ አመሰግናለሁ ከመሄድ በፊት እስሁን አልጠጣም ተመልካቻችን ከድምፀ ቴድሮስ ሞሲሳ ጋር የነበረን ቆይታ እየተከታተላችሁትን ይመስል ነበር